በቤንሻንጉል ጉሙዝ ክልል ህግ ማስከበር ያልቻሉ አመራሮች ላይ እርምጃ እንደሚወሰድ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በቤንሻንጉል ጉሙዝ ክልል የህግ የበላይነት ማስከበር ያልቻሉ የክልልና የፌዴራል አመራሮች ላይ እርምጃ እንደሚወሰድ ገልጸዋል። ጠቅላይ ሚኒስትሩ በቤንሻንጉል ጉሙዝ ክልል ከመተከል ዞን ነዋሪዎች ጋር በዛሬው ዕለት ውይይት አድርገዋል። በመተከል የሚታየውን ችግር ለመቅረፍ እርቀ ሰላምን ጨምሮ ሌሎች የመፍትሄ አቅጣጫዎች መቀመጣቸውም ተገልጿል። ጠቅላይ ሚኒስትር አብይ አህመድ በውይይቱ ወቅት ለተነሳላቸው ጥያቄ በሰጡት ምላሽ ለማናቸውም ችግሮችም ከስሜት በጸዳ መልኩ የሀገራችንን ህልውና መጠበቅ ለመፍታት መንግስትም ሆነ ሁሉም አካላት ኃላፊነታችን ልንወጣ ይገባናል ብለዋል። የግል ጥቅምና ፍላጎትን በህዝብ ውስጥ ማሳካት የሚፈለግ ጉዳይ ነው። ስልጣን ይዘው ለህዝባቸው ያልሰሩ ሰዎች ስልጣን ሲያጡ አንደኛ ተቆርቋሪ መምሰል ይፈልጋሉ። ህዝቡ መንቃት አለበት። ስልጣን ይዘህ ምን ሰራህልኝ፣ ምን ሰርተህ፣ ምን አድርገህ ነበር ብሎ ካልጠየቀ በስተቀረ አምኗቸው ከተነዳ ስለ እናንተ አይጮኸውም። ስለግላቸው ነው፣ ስለግላቸው ጉዳዩ ጩኸቱ። አሁንም አይሞቱም እነሱ እነሱ እናንተን የሚያባሉት። ጠንቀቅ ብሎ ቆም ብሎ ማየት አስፈላጊ ይሆናል እና ፖለቲካሊ ጉዳዩን መነጋገር እጅግ አስፈላጊ ስለሆነ ብልጽግና እያስተባበረ ሁለቱ ክልል የፖለቲካ አመራሮች ዘርዘር ያለ ውይይት ተወያይተው በሁለቱም ወገን ያለ ችግር ፈተው ህዝባቸውን ይዘው የእርቅና የህግ ማስከበሩን ስራ እንዲሰሩ ይደረጋል። የመንግስት ስራ የሚሆነው የክልሉ ርዕሰ መስተዳድርን ጨምሮ በፌዴራል ያሉ ጉዳዩ የሚመለከታቸው አመራሮች ተሳትፈውበት የልማት ስራ ነው። መንገድ ሊሆን ይችላል፣ በእርሻ ሊሆን ይችላል። ከልማት ጋር ተያይዞ ያሉባቸውን ጥያቄዎች አቅም በፈቀደ መጠን ያው እንደምታውቁት የኢትዮጵያ ሀብት እና አቅም ውስን፣ አቅም በፈቀደ መጠን የማህበረሰቡን ችግር ለመፍታት ራሱን የቻለ ኮሚቴ ለማዋቅር እንሰራለን። የልማት ኮሚቴው ልማት ከሰራ፣ የፖለቲካ ኮሚቴው የፖለቲካ ስራውን ከሰራና ችግሩን ከፈታ፣ ሰላም የሚያስከብሩ የጸጥታ ተቋማት የጋራ እቅድ ኖሯቸው በህዝብ ውስጥ ችግር የፈጠሩት ግለሰቦችና ቡድኖችን ለይተው ለህግ እንዲቀርቡ ካደረጉ፣ የሀገር ሽማግሌዎች፣ የሃይማኖት አባቶች እርቅ እንዲደረግ፣ ይቅርታ እንዲደረግ፣ ስምምነት እንዲፈጠር ከሰሩ የመተከል ችግር ይፈታል ብቻ ሳይሆን ለሌላ አካባቢም አርአያ መሆን ይችላል።